تمالي تيقوى بيتا كريستيان عدقا قد موتا ملاكا لطوان عدقا قد موتا ملاكا لطوان አሁን ድረሱላት አልሰጣትም ጊዜ ውጥረት ነግሶባታል ዋይታና ትካዜ የሰማይ ታዘመ ደረሰ ቀበላ አባቱ ቻነቡ ባራቱም ዘለላ ታማል ጠይቋ ቤተ ክርስቲያን አደጋ ገጥሞታል መላካ ለቷን አደጋ ገጥሞታል መላካ ለቷን ተንገራተቱላ በጭፍራ ተይዘ ሆኑ እንደ ወንበዴ በሐሰት አስረው አትጠፋም ጭራሽ መስሏቸው ነው እንጂ ከቶ አይመለሱ እሳቱ ቢፋጅ የነ ቅዱስ ጊዮርጊስ የሰማዕታት ደጅ ታማል ጠይቋል ቤተ ክርስቲያን አደጋ ገጥሞታል መላካ ቆንዳውላለ ጠርታለች ባዋጇ ደጀ ሰላም አላይ ወድቀዋል ልጆቿ የሰማይ ታዘመ ይኸው ተጀምሯል መሽቀዳድም ላይ ነው ወጣቱ ቀጥሏል ታማል ጠይቋል ቤተ ክርስቲያን አደጋ ገጥሞታል መላካ ለቷን
ተበቃበለ በሚዛን ሰፈ ግፋቸው አይርዘ ልባቸውን ሰበ ኢሎሄ አምላካችን ስማ ምክራቸውን አፍርስ ሽንፈቱ ይሰማ ኢሎሄ ያለነ አምላካችን ስማ ምክራቸውን አፍርስ ሽንፈቱ ታማል ጠይቋል ቤተ ክርስቲያን አደጋ ገጥሟታል መላ አካላቷን አደጋ ገጥሟታል መላ አካላቷን ስሜ መቤት ኩራዚ እባላለሁ። ተወልጄ ያደኩት መቂ ከተማ እስከ 12ም የተማርኩት እዛው መቂ ከተማ ነው። ኤሌመንታሪ መንግስት ትምህርት ቤት ተማርኩኝ። ሃይ ስኩል ደግሞ መቂ ካቶሊክ ትምህርት ቤት ነበር የተማርኩት። አንደኛ ደረጃ የበዲግሪ ፕሮግራም በነርሲንግ ጅጅጋ ዩኒቨርሲቲ ተማርኩ። ከዛ በኋላ ለስራ ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በነርሲንግ 5 አመት አገለገልኩ። አሁን በፐብሊክ ሄልዝ ሄልዝ ሲስተም ማኔጅመንት ተምሬ ለውጥና መልካም አስተዳደር የሚባል ክፍል አለ እዛ እየሰራሁኝ እገኛለሁ። አገልግሎት ቤተክርስቲያን መጀመሪያም መጻን ሆነን የሰፈር ልጆች ተሰባስበው ቤተክርስቲያን በሌሊት እንደውም ራቅ ይላል ትንሽ ይጣራሩና ትንሽ ግሬም ላይ ችግር ስላለ ተሸክመውኝም ሄድ ነበር በሌሊት እንሄዳለን። ከዛም በኋላ ደግሞ እናታችንም ቤተክርስቲያን ይዛንት ሄድ ነበር። ሰንበት ትምህርት ቤት ላይ ብዙም አይፈቀድልኝም ነበር አይመችሽም በሚል ደስ አይላትም ነበርና ግን ሁዱድ ስትሄድ ቅዳሴና ለሊት ለሊት ቤተክርስቲያን ጥምቀት ሲኖር እነዛ ቦታዎች ላይ ይሳተፍ ነበር። ወደ አገልግሎት የገባሁት ግቢ ከገባሁ በኋላ በማህበረ ቅዱሳን በሚሰጠው የግቢ ኮርስ እንከታተል ነበር። ወደ መጨረሻ አካባቢ ላይ በመዝሙር ምርቃታችን ተዘጋጁ ሲባል መዝሙር ጥናት ላይ ትንሽ ተሳትፍ ያለው አንድ ወር ወይም ወር ከምናምን የሚሆን ማለት ነው። ያም ቢሆን አገልግሎት ላይ አልገባሁም ነበር። እዚህ ግን ከመጣው በኋላ በገና ነው ወደ አገልግሎት የገባሁት ማለት ነው። የበገናው ዝንባሌ ያደረብኝ በፊት ነው ማለት ልጅ ሆኜም ቤት የፋሲካ ጾም በገባ ጊዜ ምን ጊዜ የሚከፈተው የመጋቢ ስብሐት ዓለም ዋጋ የበገና መዝሙር ነበርና ያኔ በጣም ደስ ብሎኝ ሰማው ነበር። ያው ከዚህም በፊት ደጋግሜ ተናግሬያለሁ አባቴን ይሄንን መሳሪያ ስራልኝ ብየው ገበት የሚባል አለ በዛ ሰርቶልኝ በክር ሰርቶልኝ ሞክር ነበር እንዴ ዝም ብሎ ማለት ነው መዝሙሩን ለማወቅና እዚህ አዲስ አበባ ለስራ ተመድቤ ከመጣሁኝ በኋላ የገባሁበት አካባቢ አቡነ ጎርጎሪዮስ የበገና ስልጣና ይሰጣል እና ወንድሜ ደግሞ እዛው ነበር የሚሰራው በመምህርነት። እኛ ትምህርት ቤት እኮ በገና ያስተምራል ማህበረ ቅዱሳን ሲለኝ በጣም ደስ አለኝ። ሁለታችንም ተማርም ማለት ነው። ከዛ ያንን ከተማርኩኝ በኋላ ወደ ማህበረ ቅዱሳን ሙሉ ለሙሉ በማህበረ ቅዱሳን ሲታቀፍ አገልግሎቱን በዛው ጀመርኩ ማለት ነው። ራስን የማዳበር ስልጠና ከተሰጠን በኋላ በገና ለመዘመር መጀመሪያውንም ሰው ወደ ተመስጦ መምጣት አለበት አይደለ? ያንን ነገር ተመስጦ ይፈልጋል። እንደሌላ መሳሪያ ለእልልታ ለምንም ስለማይመች ተመስጦን ይፈልጋል፣ ፍላጎትን ይፈልጋል፣ እግዚአብሔርን ወደ እግዚአብሔር ለመመለስ ይፈልጋልና ብዙ ራሱን የቻለ ስርዓታዊ ነገሮች አሉትና እነዛን ማሟላት ይፈልጋል።
سفر قبلنا مدهان يلم عن جمرنا سلطانا يسدونا ليلو دمو بمهبر كدسان بزوغزي بسنبت مرتبيتوش يتأيكو سنبت مرتبيتوش لا يتلاكن كزيمبا ديسابا كاديسابا وچيم ودا عواسا شاشماني عندان دي ودا نازريتم يهيدن ممرانو چالواتشو نگرگن عندان دي سنلاك يهيدن انساد عالن ليلو دمو بأبونا غورغوريوس تمرتبيت يسلت انكو كنيال كاس اموكت غاريم يايزو مندنو سوم براسو كاليلا جيزي راشن ميجدبو نغرالا عندنا نغر ستس اومي يونا مشات علش مالتنو اياكي علش يات اياكي شدمو اندي ملسلش نغرش كمانو كمي تايو كسمايو املا كاكزابير كارنو سلازي زم ميلال مالتنو وستش اياكي شاو مولو لمولو ودكزابيرنو سلازي بزانجزي كأجزابير غارسلونا يمتننا غاقاريو تمستوني فالغال بزا سادمو ميام مساسلو بغنانو بغنا مندنو يراسيونا زمتاوست ستدردريوم يونت يونت بتاهم بك ودزانو ميوستو لازام يام مساسلاتوال بزوغزيم باليلا غزي عن غلق غلبت مالت عدلا بسار قميهون قدمن دالكوت تابوتنن بماجب بزو بوتالاي اند سرعاتو سرعاتو نتقبكو بابيتا كريستيانا ودمرت بابيتا كريستيانا الداراشوش نا لتابوت نتقى مباتالن نگرگن يعني مس نتقى مبات اندية وقتو مسغانا كوهونا مسغانا يمياس لك اسمعينات كوهونا مزمرو تشالو ينسها كوهونو ان زم مزمرو تنزمر باتالن باتالاي يگن كاس اونغار مياگنانيو تمستواوي مونو بتمستو ودك زيابير يمياقرب نونا بزوج زي بس أو مقتلاي ولا تو ميكانانيو بتنا كارل وقت هاي قدرش لا يتلقى كارل عندك زي باعراشن بس مينو كفل بنا برن يرس برس تاب درس بمايلا وقى أزوج تشين بتا قدرت يعني بسلام يميل مزمر لقك إنا برا بمهاتوتيو مالتنو ليلا وعهنم ندزيو وقت هاي مزمر بيتا كريستيانا تشن بقد أمات فتنا تعمل لجت أي قوات بيتا كريستيانا يميل لك يا باتو تشن ملك تيازا يا باتو تشن ملك بزيما يوانو تن درقي توش نزان يمي قلس تسارتو بماتو تيوب اندي لكك تسارتوال نزاننا ليلام دمو يا وقت هاينو بزوك زي لك قواتشو يما بيتا تشن بفلساتا قزي يتسارال دنقل بفلساتش يميل ندك زيابير فقعد عونم يتساقات شو كن يالله قد امنا زي ما سكاوني سرواات شو لا يلك اقوات شو لا يساتوين فلقات بابينا دنقونا شو يسات شو قد امنا زي ما نو اك زيابير بفقعد بس الو تاة شو عاسبونينا كبارت تاو يتساتوين سايق باين يونت دنق قد امو تشالونا النزا سووشن يستمرالو كبغانا ومغارا يهيدا اللو بيجي أسبالن ناس هوشن يستمرا اللو ودا تمسطو اندن نغوا ودا اندن دنهون يميادر غنن أباتوش لفتو قد امسطو نيال نزا بزوغ زي مزمور بزيما سيوان سو اندان دي زيما راسو يمي سبكو نغرا اللو كزيما ودا متش اماري قد امو يهوننا يستمرا اللو سلازي بندزا ملكاميونا اللو يسبالن تناتي يتدر رغمني اللو አንደኛ ነገር የቤተ ክርስቲያንን ግጥሞቿን አሁን ግጥሞች ሲወጡ የሚታይ ነገር አለ እነዛ ግጥሞች ከዜማው ጋራ መመኑ ሊያስተምሩ ይችላሉ በሚል ብዙ ጊዜ አሁንኛ እየዘመርን ያለነው መዝሙር ግጥሙ ተደራሽ እንዲሁም በሚል እንጂ የበገና ይዘት የበገና ዜማ ያለውን አይደለም እየዘመርን ያለነው ለወደፊትም ብዙ በሰፊውም በማህበሩም እየተነጋገርን ያለነው ምንድነው የበገና ዜማ ቀደምቶች ሲዘምሩበት የነበረውን እሱን ዜማ መመለስ አለብን አሁን እንደ መዝሙር ነው እየዘመርንበት ያለነው ግጥሞቹን ተደራሽ ለማድረግ ወይም ወቅታዊ ብዙ ጊዜ ወቅታዊ የቤተክርስቲያን ጾም ሊሆን ይችላል የጥምቀት መዝሙራት ሊሆን ይችላሉ እንደየወቅቱ የሰርግም ሊሆን ይችላል ምን ዘምረው ምንድነው ማለት ነው ያንን ወቅቱን የሚገልጽልን ነው ግን ቀንያዊ በቅኔ የታጀበ በፊት አባቶች ይዘምሩት አይነት አይደለምና ወደዛ መመለስ አለብን
እግሬ እናቴ እንደነገረችኝ ከተወለድኩ ከሶስት ዓመት በኋላ ይመስለኛል እሷ እንዳለችኝ እና ከዛ በኋላ በማታቀው ምክንያት ነው በማታቀው ምክንያት ሁለቱም እግሬ ሁለቱም እጄ ፓራላይዝድ ሆነባት ከዛ በኋላ ብዙ እንደለፋች ወደ ጸበልም ወደ ግልም ብዙ እንደሄደች ከዛ በኋላ ለቅዱስ ሚካኤል ለህዳር ቅዱስ ሚካኤል ተሰላ ካዳንክልኝ ዘክረህን ዘክራለሁ ብዬ ተሳልኩ ከዛን ሁለቱ እጆችሽ አንድ እግርሽ የህዳር ሚካኤል 12 ቀን ተንቀሳቀሰ ከዛ በኋላ የቀኝ እግርሽ ግን በዛው ነው ይቀረው የሚል ነው የነገረችኝ ስለ እግሬ ማቀው ይሄን ነው ነገር ግን ቤት ውስጥ አባቴም እናቴም ጥሩ እንዳም ከኔ በበለጠ እናቴ እየተሰማት ነበር የማድገው በሰላም ወልጄሽም ይል ጭንቀት ነበራትና ነገር ግን እንደኔ እግዚአብሔር ይመስገን ምክንያት አለውና ብዬ እንድቀበል አድርጎኛል የበለጠ ባገልግሎቴ ላይ እንድበረታ ሁለቱም እኩል ነው የሚሄዱልኝ እንዳላማርርም ደስተኛም እንድሆን የሚያደርገኝ ፍላጎቱ እግዚአብሔር በቤቱ እንድጸና አበርትቶኛል ማለት ነው በአለማዊም በስራ ለምንኖርበት ስራ አለን አይደል የምንሰራው በዛም ላይ እግዚአብሔር ይመስገን ለኔ ሞገስ ነው የሆነኝ እንጂ በእግሬ ምክንያት በነርሲንግ አገልግሎት ስሰራ ደስተኛ ነበርኩ 5 አመት ሰርቻለሁ ደስተኛ ነበርኩ ምንም አይነት ችግር አልገጠመኝም እንደ ኖርማሊ ተንቀሳቅሼ የሚያስፈልጉትን ግባቶች ፈጽም ነበርና ምንም አይነት ችግር አልገጠመኝም እንዳውም ይሄንን ያደረከው በቤት እንድጸና ነው በሚል አጽንቶኛል አበርትቶኛል ብዬ እግዚአብሔርን አመሰግንበታለሁ ከአገልግሎት ውጪ ወደ ስራ ሄዳለሁ ከስራ ከተመለስኩ በኋላ ነው ስራችን አንዳንዴም አድረን እንሰራለን ከዛም በኋላ ረፍት የማደርግበትን አነባለሁ መጽሐፍ ቅዱስ አነባለሁ ከዛ ውጪ በገና ላይ በብዛት በገና የሚያጠኑ አሉ እነዛ በገና በማስጠናት ነው የማሳልፈው በእውነት አሁን ምናልባት ገጠመኝ ብዙም ባላስታውስም ገጠመኝ ብዬ የምለው በገና ብዙ ቦታ ሄደን እናስጠናለንና ስራ ቦታም እግዚአብሔር ይመስገን ጥሩ ግንኙነት አለኝ መንገድ ላይ ሰዎች ሰላም ሲሉኝ ከየት ጋር እንደመጣ አላቅም አንዳንዴ ከየትኛው ጋር ነው ባለ በጣም በቃ በሰላምታ ሰላም ሲሉ ጥምቀትም ላይ መተው ስለምናስጠናቸው ሊሆን ይችላል የመስቀልም ላይ ከዛ ማን ነው ማናት በጣም ጓደኛዬ ማን ነው ሰላም ያልሹ የውነት አላቅም እላለሁና በጣም ከፍተኛ ደስታ ነው የሚፈጥርብኝ የሚሰጡት ክብር እና የሚሰጡት ሰላምታ የበለጠ ደስተኛ እንደሆነ ያደርገኛል ይሄንን ነው እንደገጠመኝ ምለው ሌላ የውነት ወይ በኋላ አስተውስ ሊሆን ይችላል አሁን ተጻይለኝ በእውነት እኔ በርግጥ ይሄና ለአስተማሪ የሆነ ነገር ታሪክ አለኝ ብዬ አልልም ማለት ብዙዎች አሉ ራሳቸው ያልተገለጡ እኛም ምንማርባቸው ብዙ የሚያስተምሩን እህቶችና ወንድሞች አሉ ነገር ግን እንደ ወጣትነት ራሴንም መምከር ምፈልገው ምንድነው በቤተ ክርስቲያን ስርዓት እንሂድ የቤተ ክርስቲያንን ስርዓት እውነት አናቀው ቢያንስ ብዙ እኛ አይደለንም ብዙዎቹ ከኛ የበለጡት ትላልቆቹ የቤተ ክርስቲያን ምስጢር ይከብዳቸዋል እንደዚህ ተገልጦ የሚታወቅ አይደለም ነገር ግን እንደ ቤተ ክርስቲያን ልጅነታችን አሁን እኮ ያየን ያለነው ነው አይደል ለወጣቱ በቅርቡም የሆነ ያለውን ነገር ያየን ነው ምንም ምክር ራስ ያስፈልጋል ራሳችንን መክረን ለቤተ ክርስቲያናችን የቤተ ክርስቲያናችንን ድምጽ ሰምተን ወደ ቤተ ክርስቲያናችን እንመለስ ቤተ ክርስቲያናችን እኛን ነው የምትፈልገው ሌላ አይደለም እኛን ትፈልገናለች ልጅ ሆነን ስታስተምረን አሁንም ስታስተምረን ያለነው ለክርስቶስ ክብር እንድንበቃ ስለሆነ ሁሉም ነገር ያልፋል ይጠፋል ምንም ነገር ቆይቶ በአጭር ጊዜ ውስጥ እኮ ምን እንደሚከሰት ያያየን ነውና ወጣትነታችን መስከመቼ በወጣትነት ነው ፈጣሪን አስባ አይደል ስለዚህ ራሴንም ነው ያልኩኝ ያለውትና ወጣትነታችንን መቼ ነው የምንጠቀምበት ቤተክርስቲያን መቼ ነው የምናቃት አሁን ብዙ ጊዜ የቀረቡትም በበገና ማገልግሎት ላይ ያሉት አንዳንዴ እንወያያለንና የቤተ ክርስቲያን ስርዓት የቤተ ክርስቲያንን የትኛውን ትሳተፋላችሁ ኪዳን ትሄዳላችሁ አይ አንሄድም
ቅዳሴ ወይ አይ አንይድም እኔ ኪዳን እንኳን ለሊት ስለሆነ አይመቸኝ መቼንም እንሄደው ኪዳኑን አናቀው ቅዳሴውንም አናቀው የሰርኩን ጉባኤንም አናቀው ስለዚህ ቤተክርስቲያንም ከውጭ ሆነን ብቻ ነው ምናቃት ማለት ነው የሆነ ጊዜ ላይ ወይን ጠፋለን እግዚአብሔር ቸር ስለሆነ ነው እንደ ኢትዮጵያ በጣም ምህረቱ ታላቅ ነው በእኛ ሳይሆን ያው የሚጸልዩልን አባቶች ስላሉ እንጂ እንደኛ በደል ከሆነ ቅጣታችንም ብዙ ነበር የሚሆነው ነገር ግን ወጣቶችን ራሴንም ጨምሮ መመክረው ምንድነው ቤተክርስቲያናችንን እንቀረባት ቤተክርስቲያናችንን እንወቃት የቤተክርስቲያንን ስርዓት እንወቀው ምስጢር ከሷ ውጪ ምንም የለም ሁሉም ክርስቶስ ምስጢሩ ሁሉ ያለው ቤተክርስቲያን ላይ ነውና ቤተክርስቲያንን ኦርቶዶክስ ስከሆነ በኦርቶዶክስ ተዋህዶ ውስጥ እስካለን በውጪ ብቻ አንወቃት ውስጧን እንወቀው ብዬ ነው ማስተላለፍ ምፈልገው ማመሰግነው ብዙ ነው ማህበሬንም ማህበረ ቅዱሳንንም አመሰግናለሁ ከሁሉ በላይ ግን የሁሉ ፈጣሪ የሆነው አምላካችን እግዚአብሔር ሳይገባኝ የእውነት ሳይገባኝ ለዚህ ክብር ያበቃኝ ክብር ምስጋና ለሲሆን ሁሉ ጊዜም እናቴም ህይወቴም እመቤቴ ቅድስት ድንግል ማርያም ክብር ምስጋና ይድረሳት ለኔ ህይወቴ ሞገሴም ነችና ክብር ምስጋና ይድረሳት ከነሱ በመቀጠል ደግሞ የእውነት ብዙ ነገር ከግቢ ጉባኤ አንስቶ ብዙ ነገር ያደረገልኝ ማህበረ ቅዱሳን ከወሪት እስከ ወንጌል ያለውን አስተምሮን በሃይማኖታችን ሙሉ እንድንሆን በሃይማኖታችን ለምንጠየቀው ጥያቄ እግዚአብሔር ይመስገን እንድንመለስ እንዳናፍር አድርጎ የሚያስተምረን ማህበረ ቅዱሳን እግዚአብሔር አምላካችን መቤታችን ቅድስት ድንግል ማርያም ተጠብቀልን ወንድሜን ሙልቀንን ሁሌም ከኔ ጋራ በየትኛውም ነገር ጋይድ ያደረገ እንዳድግ ያደረገኝን ወንድሜን ሙልቀን ኩራዜን አመሰግናለሁ ማስተላለፍ ምፈልገው ግን ቤተክርስቲያን ቅድም ባልሽኝ ላይ የብዙዎችን ድጋፍ ትፈልጋለች በያለውና ሰንበት ትምህርት ቤቶች በገና መማር ይፈልጋሉ። እኛ አንድ ማድረስ የምንችለው አሁን ብዙ በማህበረ ቅዱሳን ደብዳቤ ይገባሉ። የሚያሰለጥኑ ሰዎችን እንፈልጋለን። ጉጉት ነው የሚጠይቁት። የሚፈልገው ነገር ግን አለ። በገና አሁን እነሱ ሲጠይቁ ያላቸው በገና እና ሊያስተምሩ የፈለጉት ተማሪዎች ተመጣጣኝ አይደለም። ስለዚህ ያንን በገና ለሰንበት ትምህርት ቤቶች በገንዘብ መደገፍ የሚችሉ አሉ። በገናውን ቢገዙላቸው በገናውን ገዝተውላቸው ልጆቹን ደግሞ የሰንበት ትምህርት ቤቶቹን ደግሞ ማህበረ ቅዱሳን ሁሌም ነው የሚልከው። እጥረት ከሌለብን በስተቀር እየተሸፋፈንም ቢሆን እየላከን እያስጠናን ነው። ስለዚህ ተደራሽም እንዲሆን በገንዘብ ማገዝ የሚችሉ ሰዎች ሰንበት ትምህርት ቤቶችን በገና በመግዛት ቢተባበሯቸው የሰንበት ትምህርት ቤት አስተባባሪዎች ደግሞ በስርዓቱ ወደ ማህበረ ቅዱሳንም ሊሆን ይችላል እንደገና ደግሞ ሰልጥነው በአካባቢያቸው ያሉ ልጆች አሉ እነዛንም በመጠቀም የእውነት የንስሐ ዘመን እናድርገው ወደ አምላካችን እንመለስበት አገራችን በፍጹም ፍቅር የሆነች ህዝቦቿ በሃይማኖትም ቢለያዩ እንኳን ተዋደው የሚኖሩ በብሔርም እንኳን ቢለያዩ ተዋደው የሚኖሩ በስራ ቦታም ስለምናየው ትምህርት ቤትም ስለምማር ስለምናየው የሆነውን ችግር የተለያየን ብሔርና ሃይማኖት ሆነን በእኩል ነውኛ ምንወያየው ስለዚህ ያንን አንድ የሆነችውን አገር ቀድሞም ባላት ታሪክ ቀድሞም ባላት ዝና ቅድስ ቤተክርስቲያናችን ጠብቃ እንድትኖር እንድታኖረው እንድታስተምረው የህዝቡን ያስተማረችው ፍቅር ሁሉም ውስጥ ነው የገባው ያስተማረችው ስርዓት ሁሉም ጋር ነው ያለው የማይወጣ ስራ ማለት ነው። ስለዚህ አሁን ደግሞ ወደ ንስሐ መመለስ አለብንና የንስሐ ዘመን እንዲሆን ገንዘብ ያላቸው ሰንበት ትምህርት ቤትን በገና ተደራሽ ስላልሽኝ ነው በገናውን በመግዛት ቢተባበሩ የሰንበት ትምህርት ቤት አስተባባሪዎች ደግሞ ይህንን ስራ እንዲፈጸም ማስተባበሩን ቢሰሩ ብዬ መልእክቴን ማስተላለፍ ፈልጋለሁ። በማህበሩ እየሰራን ነው አገልግሎትም እየተሰጠ ነው በቅርቡም አሁን በ24 የሚመረቅ አለን የሚመረቅ መዝሙር አለን እዛም ላይ የቋንቋ መዝሙሮች ተካተዋል። እንደኔም ደግሞ ጉራግኛ ኦሮምኛ ማንበቡንና ቋንቋውንም ሰማለሁ።
ስለዚህ በኦሮምኛና በጉራግኛ ደግሞ የምስራት እቅዳለኝ ወደፊት ላይ እግዚአብሔር ቢፈቅድ እንደማበሩ ግን አገልግሎት በሰፊ እየሰጠን ነው በተለይ በኦሮምኛ ብዙ ቦታ ላይ ተልከን አገልግሎቶች ሰጥተናል እንደማበሩ ተልከው የሚሄዱም አሉ በየመጡበት አካባቢ እየተሰመረ ነው በደላችንን የተውክል በመስቀል ተሰቅለ እራቁት ጎንህን ተወግተህ የኛ ጌታ ሞትን ወጋህልን ወደ ማታ ሞትን ወጋህልን በጎልጎታ በደላችንን የተውክል በመስቀል ተሰቅለ እራቁት ጎንህን ተወግተህ የኛ ጌታ ሞትን ወጋህልን ወደ ማታ ሞትን ወጋህልን በጎልጎታ ጠላት ክንዱን ጭኖብን በላያችን የዕዳ ደብዳቤ ባንገታችን አስሮ ቢጥለንም ከጉርጓዱ በደም ፈታህን ከወጥመዱ በደም ፈታህን ከወጥመዱ በደላችን የተውክል በመስቀል ተሰቅለ እራቁት ጎንህን ተወግተህ የኛ ጌታ ሞትን ወጋህልን ወደ ማታ ሞትን ወጋህልን በጎልጎታ በስብራት የጠገንክ አንተ ደክመ ያጽናናህ መስቀል ተሸክመ ክንድ ዛለ ሞታችን በሞት ተገደለ ሞታችን በሞት ተገደለ በደላችን የተውክል በመስቀል ተሰቅለ እራቁት ጎንህን ተወግተህ የኛ ጌታ ሞትን ወጋህልን ወደ ማታ ሞትን ወጋህልን በጎልጎታ ሲኦል ተበርብራ በስልጣን ነፍሳት ተመልሰው ወደ ቤት ሞልቷል ከበረቱ ባንተው መንጋ ደም ተከፍሎ ለሞት ዋጋ ደም ተከፍሎ ለሞት ዋጋ በደላችን የተውክል በመስቀል ተሰቅለ እራቁት ጎንህን ተወግተህ የኛ ጌታ ሞትን ወጋህልን ወደ ማታ
سلا كبر برانا جلمو لا يا سايو موتان كمكابر تنسونا مسكانا كراو اندقنا مسكانا